አመሰግናለሁ የከበበሽን እግዚአብሔር ይበትናል የከበበሽን የከበደሽን ከአቅሜ በላይ ነው ያልሽውን ያቅሜ በላይ ነው አምላኬ ድረስልኝ እንጂ እኔ አልችልም በቃኝ አልሽበትን ጉዳይ ይሄ ያሁን ድምጽ አይደለም ኢቭን ትላንት ማታ ያለቀሽ አምላክሽን ጠሌ እውነት እውነት እግዚአብሔር እንደዚህ ይለኛል ተራራ የሆነብሽን አሁን ደልዳላ ቤዳ አደረኩት የጎደለሽን ሞላሁት የጎደለሽን ሞላሁት መንፈስ ቅዱስ ነገሩ አለፍ እንዳይል የተደገመ ድግም ታይል አሁን ዛሬ የተነቀለ ይሁን በኢየሱስ የእንጀራ ምጣድ ተሰብሯል አሜን የእንጀራሽ ምጣድ ተሰብሯል ከዚህ ከሥራ ጋር በተያዘ ሰይጣን የሰበረው ነገር አለ እውነት ነው እውነት ነው ምንድን ነበር መስሪው ለሄድ ስል ከኤርፖርት ነው የመለሱኝ መቼ ሁሉ ነገር አልቆይ ዛሬ ሳምንት ማክሰኞ ቀን እኔ ከዱባይ ነው የመጣሁት ዱባይ መስሪ ነበር ሶቤት የተሰበረ ማድ ነው ማየው የተሰበረ ምጣድ ነው ማየው አንተ ድግምት መንፈስ ባረበኛ የተደገምክ የተሟረጥ የተጠነቆልክ አንዴ ቀንጅሽና ሹ አይንሽ ጨፈኝ በኢየሱስ በሽቶ የተደገምክ አዛሃለሁ ዛሬ ቀን ደርሷል በኢየሱስ ማዘዝኩ በሚበላ የተደገምክ በሚጠጣ የተደገምክ መንገዱ አፊት የቆምክ በኢየሱስ ለቀቅ ቀጥል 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 ከቤቷ ላይ ቀጥል ከስሟ ላይ ቀጥል ከፓስፖርቷ ላይ አዘዝኩ አንተሉ ቀጥል በኢየሱስ ቀጥል መከናውንን የሰጥ ያነሳ እንዳትባረክ መንገዷ ፊት የቆምክ በኢየሱስም አታለልካት አጭበረበርክ መንገዷ ፊት ቆምክ የበሰበሰበችውን ነገር ሁሉ የበተንክ የበላ የሰላቢ መንፈስ የድግምት መንፈስ ከህይወቷ ላይ በኢየሱስ ስም አሁን በስቲ ከዚህ ደቂቃ ጀምሮ ነፃ ነኝ ከዚህ ደቂቃ ጀምሮ ከድግምት ከጥንቁልና ነፃ ነኝ እግዚአብሔር አዲስ ምራፍ አሜን በመድረበዳ ባረባ ሀገር የጨውሽለት ኢየሱስ አሳልፎ ያልሰጠሽ መንገድሽን ያቀና እሱ አሜን ከዚህ በኋላ ነገር ሲቃና ያለ አሜን በሰላም ትጀልሽ አሜን በሰላም ደሞት ማለሽ አሜን በኢየሱስ ስም አሜን አሜን አሜን